ሰላም የቻናል ተከታዮች እንዴት ናችሁ? እንግዲህ ደግሞ ዛሬ ለሞባይል ጠጋኞች እጅግ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። አዲሱን የቲኤፍቲ ቨርዥን እንዴት እንደምታወርዱና እንዴት እንደምትጭኑ ከዛም እንዴት እንደምትጠቀሙት አሳያችኋለሁ። ሙሉ ለሙሉ 100% ፍሪ ነው። ምንም አይነት ክፍያ የለውም። ምንም አይነት መግዛት አይጠበቅባችሁም። ሁሉንም የሚገዙ ቱሎችን ሊተካ በሚችል ሁኔታ ቀርቧል ማለት ነው በአዲሱ። እንዴት አወርዳችሁ እንደምትጭኑትና እንዴት እንደምትጠቀሙት ከመጀመሪያው እስከ መጨረሻው አሳያችኋለሁ። አብራችሁን ቆዩ። እንግዲህ ወደ ኮምፒውተራችሁ ሄዳችሁ ከማንኛውም አይነት ብራውዘር መግባት ትችላላችሁ ማለት ነው። እኔ ክሮም ነው የምጠቀመው። በዚህ መልኩ ክሮም ላይ ትገባላችሁ። ከዛ ሰርች ባሩ ላይ ሄዳችሁ የዌብሳይቱን ስም ትጽፋላችሁ። እኔ የምጠቀመው ብዙ ጊዜ ዌብሳይት ይሄን ነው። ሞባይል ቴክ በጣም ቆንጆ ዌብሳይት ነው። ብዙ ፍሪ ቱሎችን ያመርታል፣ በየጊዜው ያቀርባል እና ይሄን ሳይት መጠቀም ከጀመርኩ በኋላ ብዙ ነፃ ቱሎችን አግኝቼ ስልኮችን እየሰራሁበት እገኛለሁ። እናንተም ትርፋማ ያደርጋችኋል ብዬ አስባለሁ። ነፃ ሳይት ነው፣ ስሩበት። እንግዲህ ዛሬ የማሳያችሁ ይችን TFT የምትባለውን አዲስ የመጣችውን በ2026 ተሻሽላ ቨርዥኗ ብዙ ስልኮችን ጨማምራ መታለች እና እንዴት እናወርዳታለን የሚለውን አሳያችኋለሁ። TFT የምትለዋን አንድ ጊዜ ክሊክ እናደርጋለን። በዚህ መልኩ አድ ሲመጣ ትዘጉታላችሁ። አንዳንዴም እዩት ብሎ ሊያስገዳችሁ ይችላል። ብታዩትም ችግር የለውም። ከዛ በኋላ ከከፈትናት በኋላ ወደታች እያንዳንዱ ዝርዝሮች ያመጣልናል። መክፈት የሚችላቸውን ስልኮች በሙሉ ያመጣልናል። እነዚህ መረጃዎች ካየን በኋላ ምን ስልክ እንደሚሰራ ምን አይነት ፋንክሽን እንዳለው ዲቴል እናይና ከዛ በኋላ እኛ ወደምንፈልገው ስራ እናስገባዋለን ማለት ነው። ቱሉን ወደታች ሄደን የማውረጃ ሊንኮች አሉ። ወደታች ደግሞ ከማውረጃ ሊንኩ በታች ደግሞ የተለያዩ አይነት ድራይቨሮች አሉ። እነሱም አብረው አፕዴት ሆነዋል ማለት ነው። ኮምፒውተራችሁ ላይ አወርዳችሁ መጫን ትችላላችሁ ቀጥታ። እንግዲህ ፓስወርድ አለው። ፓስወርዱ TFT ብቻ ነው በካፒታል። እስኪ እኛ እናወርደው። ቴሌግራም ላይ የሚወስደን ይመስለኛል። ይሄ ቴሌግራም ሊንክ ነው። ስንነካው ቀጥታ ወደ ቴሌግራም ወሰደን ማለት ነው። ቴሌግራም ላይ ጆይን እናደርጋለን። ቴሌግራም ቻናል አላቸው፣ እሱን ጆይን እናደርጋለን። ከዛ ቱሉን ቀጥታ ማግኘት እንችላለን ማለት ነው። እሺ አንድ ጊዜ ጆይን እላለሁ። ቴሌግራም ኮምፒውተራችሁ ላይ መኖር አለበት ጆይን ለማድረግ እንዲመቻችሁ። ሌሎች ቱሎች ዝም ብሎ በዌብሳይቱ ቀጥታ ማውረድ ትችላላችሁ። ይሄኛውን ግን ቴሌግራም ላይ ብቻ አድርገውታል። ለምን እንደሆነ እንጃ። ሌላ ማውረጃ ሳይት የለውም። እሺ ቴሌግራም ገብታችሁ ዳውንሎድ ካደረጋችሁት በኋላ በዚህ መልኩ ሲመጣላችሁ ቀጥታ ዳውንሎድ ነው የምትነኩት። የቀጥታ ስነካው ወዲያው ነው የወረደልኝ። በዚህ መልኩ
ሳንወደውኛ እንደ